سلام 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 دينا تشلين يلا تشلين سلام عن شبزة يا كتبي تي كتي ونن يا دار ريبارت ري موبايل editing وين فون editing نهلا يا دار لا دار لما يتفعل كتير بارت ري سلا لايت روم نو لايت روم من اللي متكم تلا نن ميلان نو بس بارت من نايا هات خاتا كامو جمر عندي تيت ما تري من تلا نن ميلان دار نين نن تشارس على نو ما نتنا وليلا بارت يا አድሮቤ ድሮ ፎቶሾፕ ባለፈው ከተቀስኳቸው ሁሉንም በፓርት የከፋፈለን ሄደን ያ አንዱ ከአንዱ ኮምፐንሴት እናደርጋለን ወይም አንዱ ከአንዱ በምን ይሻላል ወይም አንዱ ከአንዱ ጋር እንዴት ኮላብሬት ያደርጋል የሚለውን ነው የምናየው። ቀጥታ ወደ ቪዲዮ ያ በመጀመሪያ ያው ላይት ሩምን በሁለት ወይ ነው ሳይን የምናደርገው ያው ሁለት ወይ ስላቸው የመጀመሪያው በራሱ በአዶቤ ላይትሩም ላይ ገብተን አድ የምናደርገው ሲሆን ፎቶ ሁለተኛው ደግሞ እዚህ ጋላሪ ላይ ገብተን ሼር የምትለዋን ተጭነን ወደ ላይትሩም እናስገባለን ማለት ነው። እንደምታዩት አድቱ ላይትሩም የሚለውን ስንካ ወደ ላይት ሩም ያስገባል ማለት ነው። ኢንኮድ አድርጎ ማለት ነው። ይሄ እንደምታዩት አሁን እዚህ ሆኖ ላይት ሩም ላይ ገብቷል። ሄደን ላይት ሩም ላይ እንገባና ማለት ነው እናገኛለን ማለት ነው። እንደምታዩት ቀይ ምልክት ሰጥቷል። ያው አዲስ ያስገባነው ፎቶ እንዳለ ነግሮናል ማለት ነው። እንደምታዩት አዲስ አስገብተናል። ከፈለግን ቅድም ላይት ሩም ላይ ገብተን አድ እናደርጋለን ብዬ ነበር። ይህን እንደምታዩት በመጫን አድ ማድረግ እንችላለን ማለት ነው። ቀጥታ ወደ እንዴት ኤዲት ማድረግ እንችላለን ወደሚለው ነው የምንገባው ማለት ነው። ያው እንደምታዩት ኖርማል ፎቶ ነው። ያው እነኚህ ቱል ባሮች ናቸው። እነኚህ ሄዲንግ ሴሌክቲቭ እነኚህ ፕሮ ስናደርገው የሚመጡ ናቸው። ያው ለአሁኑ የተሰጠን ክሮፕ ፕሮፋይል፣ አውቶ ላይት እና ከለር ኢፌክት፣ ዲቴል እና ጂኦሜትሪካል ምናምን እነኝን ሁሉ ሰጥቶናል። ያው እኛውን የምንጠቀመው ላይት ማስተካከል እና ከለር መስራት ነው። እዚህ ላይ ብዙም እና ቪንቴጅ ማስገባት ያው ይህ ከለር አይደለም ኤክስፖዥር ትንሽ ኤዲት ለማድረግ እንዲመቸን ፈካ ብናደርግ የተሻለ ነው። ኤክስፖዠርም ማለት ነው። ኮንትራስት ጠቆር ስለሚያደርግ እንቀንሰው አሪፍ ነው። እነኚ ሻዶ፣ ዋይት ባላንስ፣ ብላክ ያው ብላክ ፓርቶችን እነኚ ዋይት እና ብላክ ያው እዚህ ፎቶ ላይ ባነካ ቤስት ይመስለኛል። ያው ሲያር ዛሬ አሪፍ ነው። አሁን ወደ ከለር እንገባና ሚክስ ላይ ገብተን እንደምንፈልገው እናደርጋለን ማለት ነው። እዚህ ላይ አሁን የምታዩት እነኚ ከለር ሚክሶችን አጥፍተን ውበት እንዲኖረው ማድረግ እንችላለን። ኖሮም በማድመቅ ውበት እንዲኖረው ማድረግ እንችላለን ማለት ነው። ያው አብዛኛው ጊዜ ከዚህ ብንጀምር የተመረጠ ነው። ያው ያኛው የፊታችንን ከለር ወይም ቀይ ነገር ሊያጠፋብን ስለምችል ማለት ነው። ይህን እንደምታዩት የአረንጓዴ ነገሮችን ይበልጥ ጎልቶ እንዲታይ ያደርጋል። እንደምታዩት የአረንጓዴ ነገሮችን ጎልቶ እንዲታይ ስለሚያደርግ ይህንን አንካም። ወደ ግራጫ ከለር ነው። አረንጓዴ ከለር ይሄኛ ሲሆን ያው እንደምንፈልገው የበለጠ አረንጓዴ ማድረግ እንችላለን ማለት ነው። ያው እንደዛውም ልክ ማጥፋት እንችላለን። እንደምታዩት ያው ኖርማል ላይ ስናደርገው ይህን ቅድም 00 ላይ ነበረው ስናደርገው ጫት እንደምታዩት አረንጓዴ ነገር ትጠፋለች ማለት ነው። ስለዚህ ያው ውበት እንዲኖረው ማድረግ የምንችለው እኛ ስለሆነ እኛ ወደምንፈልገው ላይቱን ማድረግ አለብን ማለት ነው። ያው
አሁን ይህን አረንጓዴውን ብናጠፋ ያው ወደ ብላክ ከለር ስለማያመጣ እኛ ሰማያዊ የሆነ ነገርን ማጥቆር አለብን ማለት ነው። እነዚህ እንደምታዩት ውበት እየኖረ መጣ ማለት ነው። ሰማዩ እየጠቆረ ሲሄድ ያው ሁለት ነገር ላይ ፎከስ እንድናደርግ ስለሚያደርግ ግሪኑንም ትንሽ ቀነስ አድርገን ይህን አጥፍተነው ማለት ነው። ይህ እንደምታዩት ግሪኗን ወደ ቢጫ መቀየር እንችላለን። ያው እንደምታዩት አሪፍ የሆነ ወደ ብላክ ያደላ አሪፍ የሆነ ከለር ሰርቶልናል። አሁን አብዛኛው ጊዜ ፎቶዎች የተለመዱት በዚህ አይነት ከለር ስለሆነ ሞር ወደ ቢጫ ቅጠሎችን ወደ ቢጫ በመቀየር ውበት እንዲኖረው ማድረግ እንችላለን። ያ እንደምታየት ሻዶ ያለው ፎቶ ስለሆነ ያው ይበልጥ አንድ ነገር ላይ ፊቴ ላይ ፎከስድ በማድረግ ሌላውን ያው ወደ ማጥቆር እና ወደ ቢጫ ከለር በመቀየር ውበት እንዲኖረው ማድረግ እንችላለን። ያው እንደምታየት ያው በእኔ እይታ አሪፍ ነው ብዬ አስባለሁ። ያው ቪንቴጅ አሁን ቪንቴጅ ምንድን ነው ጥቅሙ? ያው የከለር ሚክስ ጥቅም በትንሹ አስረድቻቸዋለሁ ብዬ አስባለሁ። ያው በሌላ ቪዲዮ ቀለል ባለ መንገድ እመጣለሁ። ከለር እና ላይት ማመጣጠንን ያ በትንሹም ቢሆን ተረድታችኋል ብዬ አስባለሁ። ኤክስፖዠር እና ኮንትራስት ነው ላይት እንዲኖረው ፎቶ የበለጠ ውበት እንዲኖረው የሚያደርጉት። ያው ከለር ሚክስ ላይ ደግሞ የምርጣቸው ከለሮችን እንዴት አድርገን መጠቀም እንችላለን የሚለውን ነው የምናየው። ያው አሁን ቪንቴጅ ቪንቴጅ ምንድነው ጥቅሙ ካላችሁ፣ ያው አሁን ይሄ እንደምታዩት ሙሉ ለሙሉ ወጥ የሆነ ከለር ነው። ያው ሁሉም ቦታ ላይ የመታየት እድል ስላለ አንድ ቦታ ላይ ፎከስ እንዲሆን ቪንቴጅን እናበራለን በጥቁር አድርገን ማለት ነው። ያ እንደምታዩት ሁሉ ነገር ፎከስ ያደረገው ፊቴ ላይ ነው። ያው እንደዚህ በማድረግ ጥቁር ያው ቪንቴጅን ተጠቅመን እንደፈለገው ማድረግ እንችላለን ማለት ነው። ይሄ ፌዘር ያው ጥቁረቱ ከበዛ ፌድ አውት ወይም ፌዝ በማድረግ ማስተካከል እንችላለን። ራውንድነስ ያለው ኤሪያ ማለት ነው። እንደምታዩት ራውንድ ስናደርግ ኤሪያው እየጨመረ ይመጣል፣ እየቀነሰ ይመጣል። ስለዚህ ፎከስ የሚያደርገው ኤሪያውን ነው የሚያደርገው። ሚድ ፖይንትም እንደዛው እንደ ራውንድነስ ነው። ሚድ ፖይንት የምንሰጠው ሚድ ፖይንት ነው የሚወስነው። ስለዚህ እንደዚህ የማድረግ መስራት እንችላለን። ያው ይሄንን የሰራነውን ነገር እንዴት ሴ ማድረግ እንችላለን? ያው አንድ ነገር እዚህ ጋር ኦፕቲክስ የተጠቀምነው ካሜራ ሌንስ እንደፈለገን አድርገን መቀያየር እንድንችል ያደረገ ሴታ አፕሊኬሽን ሲሆን እዚህ ጋር ነው ያው እኔ የወደድኩለት። ያው ይህንን ሌንሱን በምናበራበት ጊዜ ሜክ ካሜራ ሞዴል ለምሳሌ በካነን እንደተነሳ ማድረግ እንችላለን። ያ ትንሽ ለውጥ ይኖረዋል። አይታችኋል፣ የሆነ ገባ ወጣ አለ። እና እንደዚህ ሴቭ እናደርጋለን። እንደዚህ ሌንስ በመቀየር መጠቀም እንችላለን። ያው የምታዩትን ያው የሰራነው ሙሉ ነገር ሴቭ ቱ ዲቫይስ የምናደርገው ሴቭ የምናደርገው ሴቭ ቱ ዲቫይስ ነው። ያ በሴቭ ቱ ዲቫይስ ሴቭ እናደርጋለን ማለት ነው። እንደምታዩት ኤክስፖርቲንግ እያደረገ ነው፣ ጨርሷል ማለት ነው። አሁን አንድ ያው እንደምታዩት ያበደ ኢፌክት ሰርተናል፣ የሚያምር ማለት ነው። ያው ይህንን ኢፌክት ለሌላ መጠቀም ከፈለግን ያው ኮፒ ሴቲንግ እናደርጋለን። ያው እንደምታዩት የተጠቀምናቸውን ዲቴል ወስደን መጠቀም እንችላለን። ይሄ እንደምታዩት ከዚህ ውጭም ደግሞ
ፕሪሴት በራሳችን ስም ክሬት ማድረግ እንችላለን። አሁን ለምሳሌ ይሄኛው ቲቪ ቴክ ፕሪሴት ኢትዮ ፕሪሴት አርገን ሴቭ እናደርግና ይሄንን ለሌላ ፎቶ ሌላ ጊዜ ስናስቀባ ቀለል ባለ መንገድ ላሳያችሁ። አብዚልን ተቀምሽቲ ቀደም የሰራነው ያን ደብታይታ ነው የቀደሙ ይሄ አዲስ ያስገባው ሲሆን ያ ፔስት ማድረግ እንችላለን ማለት ነው። እንደምታዩት ያ ፔስት ሴቲንግስ እንትራታቸዋል በያስባላ በሌላ ፎቶ ላይ የሰራነው ኢፌክት ወይም ፕሪሴት ያው በሌላኛው ፎቶ ላይ እንዴት መጠቀም እንደምንችል አሳይቻለሁ። ያው ከሌላ ፎቶ ቀደም ከተጠቀምነው ፎቶ ላይ ትንሽ ማስተካከያ ብናደርግና ያው እዚህ ላይ ቪንቴጅ ባስቷል እንደምታዩት ያንን ቪንቴጅ በመቀነስ በቀላሉ ፎቶ ኤዲት ማድረግ እንችላለን ወይም ጊዜያችንን መቆጠብ እንችላለን ማለት ነው። ያ ለቻናሌ አዲስ ሆናችሁ ላይክ ሰብስክራይብ የደወል ምልክት በመጫን ቤተሰብ ይሁኑ። ያ ከታየ ፓርቶች እስከነገናኝ ሰላም ሁኑልኝ። ሰላማችሁ ይብዛ። ቻው ቻው።